ያለፈውን ቪዲዮ አይታችሁ ከሆነ በቀኝ በኩል ማለት በግራ በኩል እና በቀኝ በኩል ያሉት ቁሶች ኪሎአቸው ወይም ክብደታቸው እኩል ስለሆነ ይሄ በቀኝ ያለው ወደ ታች አልወረደም ማለት በግራ ያለው ይቅርታ ተዛባብኝ የበግራ ያለው ወደ ታች አልወረደም በቀኝ በኩል ያለው ደግሞ የቀኝ ጎኑ ደግሞ ወደ ታችም አልወረደም ስለዚህ ሚዛናዊ ነው እኩል ክብደታቸው በግራም በቀኝም ያሉት ቁሶች ክብደታቸው እኩል ነው ማለት ነው እና ይሄንን ሐሳብ እኮ በሂሳባዊ ቃል መናገር እንችላለን ማለት ሂሳብን በመጠቀም እኩል ይሆናል የሚለውን ምንድነው ምልክት በመጠቀም በደንብ አድርገን ይሄንን ሐሳብ መግለጽ እንችላለን እና ሂሳብ ማለት ራሱ እኮ የተለያዩ ሐሳቦችን ከነገሮች መሃል ያሉትን ግንኙነቶችን በቁጥር መልኩ ማስቀመጥ ማለት ነው ስለዚህ አሁን ይሄንን ስዕል እንግዲህ እንዴት አድርገን ነው በሂሳብ መልኩ ልንገልጸው የምንችለው አሁን እንግዲህ እዚህ ጋር ያልታወቀ ቁስ አለ ብለናል እነዚህ እንግዲህ አንድ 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 ተጽፎባቸዋል ስለዚህ እያንዳንዱ ሳጥን አንዳንድ ኪሎ ነው ማለት ነው የሚመዝነው ስለዚህ በግራ በኩል እነዚህ ሁለቱ አሉ በግራ በኩል ማለት እዚህ ያልታወቀ ቁስ ክብደቱ ያልታወቀ ቁስ አለን ስለዚህ እዚች ጋር ጥያቄ ምልክት እናደርግ እና ይሄ ያልታወቀ ቁስ ሲደመር 3 ኪሎ ለምንድነው 3 ኪሎ ያልኩት እነዚህ 1 2 3 ኪሎዎች ስለሆኑ እዚ 1 1 1 ነው 1 ሲደመር 1 ሲደመር 1 3 ስለሆነ በግራ በኩል ያለው በግራ ጎን በኩል በሚዛኑ የግራ ጎን በኩል ያለው ክብደት ይሄ ያልታወቀ ክብደት ሲደመር 3 ኪሎ ነው ማለት ነው አሁን ደግሞ ወደ በቀኝ በኩል ወዳለው እንሂድ በቀኝ በኩል ደግሞ በቀኝ ጎን ደግሞ ምንድነው ያለው ስንት ነው ስንት ኪሎ ነው ያለው ወይም ክብደቱ ስንት ነው እዚህ ጋር 1 አለ 1 ማለት ነው ይሄ 1 2 3 4 5 6 7 8 9 10 ስለዚህ በቀኝ በኩል 10 አለ ማለት ነው እና አሁን ይሄ ሚዛናዊ ስለሆነ ምንም ስላልተንጋደደ በዚህ በኩልና በዚህ በኩል ያሉት እኩል እንደሆኑ ስለምናቅ እኩል የሚለውን ሐሳብ የሚገልጽልን የሂሳብ ምልክት ምንድን ነው? ያው እንደምታውቁት እኩል ይሆናል የሚለው ምልክት ነው። እና ከዚህ አረፍተ ነገር ተነስተን የዚችኛዋ ክብደት ምን እንደሆነች ማወቅ እንችላለን ማለት ነው እና እንዳልኩት አልጀብራ ማለት ሁሌም ከተለያዩ የሐሳቦች መሃል ያልታወቀ ነገርን ለመፈለግ የሚያግዘን የሂሳብ ትምህርት ነው ማለት ነው ስለዚህ እቺ ጥያቄ ምልክት ወይም የዚች ቁስ ክብደት ምን እንደሆነ ማወቅ እንችላለን ማለት ነው ታዲያ ተማሪዎች የዚችን ሰማያዊዋን ጥያቄ ምልክት ክብደት ለማወቅ ምንድነው ማድረግ የሚገባን ከዚህም እነዚህን 3 ኪሎ አነሳን ከዚህም እነዚህን 3 ኪሎ ባለ 3 ኪሎ ነገሮችን አነሳን ለምን ከዚህ ብቻ ካነሳን ምንድነው የሚሆነው ይሄ ክብደቱ ይበልጥና ይሄ ወደ ታች ያዘቀዝቃል እና ይሄና ይሄ እኩል ይሆናል የሚለው ሐሳብ በዚህ እኩል ይሆናል የሚል ምልክት ሊገለጽ አይችልም ምክንያቱም ይሄንን ካነሳ ነውና እዚህ ጋር በቀኝም በግራም እኩል ኪሎ ካላነሳን እኩል ይሆናል የሚለውን የሂሳባዊ ሐሳብ ልንቀበል አንችልም ስለዚህ ምንድነው የምናደርገው አሁንም እነዚህን 3 ኪሎዎች እናነሳለን እነዚህንም 3 ኪሎዎች እናነሳለን በዛ ሰዓት ይሄ ያልታወቀ ሰማያዊ ክብደት በሰማያዊ የተቀመጠ ያልታወቀ ክብደት ያለው እቃ ለብቻው ይሆናል በዛ ሰዓት ለብቻው ሲሆን ይሄ ከና ከዚህ ጋራ እኩል ሲሆን የነዚህን ኪሎዎች ቆጥረን ይሄንን የዚህን ቁስ ክብደት ልናገኝ እንችላለን ማለት ነው ስለዚህ አሁንም ያለፈው ቪዲዮ ላይ እንዳደረግነው እነዚህን እናውጣ
አውቄ ነው የቸከቸኩበት ከማጠፋው ብዬ ነው በላጲስ ይሄንንም እናውጣ ሶስቱን አወጣሁ ማለት ነው። አሁን ይህም በሂሳባዊ ቃል እኮ ብናደርገው ምንድን ነው የምናደርገው? ከዚህም ሶስት ቀነስኩ ማለት ነው አይደለም? ይሄ በግራ በኩል ያለው አይደለም? ይሄ ማለት እኮ አሁን ያደረግኩትን ነገር ነው እዚህ ጋር ያደረግኩት። እዚህ እነዚህ ሶስት አወጣሁ፣ እዚህም ሶስት ቀነስኩ። ይሄ በግራ በኩል ያለው ነው ማለት ነው። እዚህ ጋም ደግሞ ሶስት ኪሎ ቀንሻለሁ በቀኝ በኩል። ስለዚህ አሁንም እዚህ ጋር ሶስት ኪሎ ልቀንስ። ስለዚህ በግራም በቀኝም ያደረግኩት ነገር አንድ አይነት ነው። እዚህም ሶስት ቀነስኩ፣ እዚህም ሶስት ቀነስኩ። ስለዚህ እቺ እኩል ይሆናል የምትለዋን ምልክት መጠቀም እችላለሁ፣ ምክንያቱም ሚዛኔን አልሳትኩም። በዛ ሰዓት ምንድን ነው እየተፈጠረ ያለው? በዛ ሰዓት ሶስት ሲቀነስ ሶስት ዜሮ ሆነ አይደለም? ከዛ አስር ሲቀነስ ሶስት ደግሞ ምንድን ነው መልሱ? አስር ሲቀነስ ሶስት እንደምታውቁት ሰባት ነው መልሱ። ስለዚህ በቀኝ በኩል ሰባት ቀረኝ። ከዛ በግራ በኩል ደግሞ እቺ ጥያቄ ምልክት ናት የቀረችው። ለምን? ሌሎቹ ሁላ ወደ ዜሮ ተለውጠዋል። ስለዚህ ጥያቄ ምልክቷ ዋጋዋ ሰባት ነው ማለት ነው።